የውበት ወጥመድ ደራሲ በርታ ክሌ ተርጓሚ ዮሐንስ ገብረ ጻድቅ ተራኪ የሰይነሽ ልጅ የውበት ወጥመድ በሰገነት ሚዲያ ብቻ ክፍል 9 ምዕራፍ 24 ቢያውቅማ ሎርድ ክርስቲያን ያችን ቆንጆ ከቤቱ ካስገባ 7 ዓመት አለፈ። ጋብቻቸው የሰመረ ስለነበር ጊዜው ያለፈ ሲሄድ ከቤታቸው ውስጥ ይበልጥ ሰላም ሰፈነ። የሎርድ ክርስቲያን ክብርና ዝናም ከጊዜ ወደ ጊዜ እየላቀ ሄደ። በአገር ውስጥ እጅግ በጣም የታወቁ ሰዎች እንኳን ባሏን ሲያደንቁላት ዳያን እጅግ ትደሰታለች። ሎርድ ክርስቲያን ከአንድም ሁለቴ የፓርቲ መሪ ሆኖ ተመረጠ። የተመረጠውም አንዳንድ አገር ውስጥ እንደሚደረገው በሀብቱ ሳይሆን በብልሃቱና በጉብዝናው ነበር። ስሙ በአገር ውስጥ እጅግ እየታወቀና እየገነነ ሲሄድ በአገሪቱ የፖለቲካ ስፍራ ከፍተኛ ስፍራ ያዘ። በስራው ለህዝቡ ጥቅም እንጂ ለራሱ ጥቅም እጅግ የማይጨነቅም ነበር። ጋዜጦች ስለ እርሱ በሰፊው አተቱ። ሌላው ቀርቶ አልፎ አልፎ ምሳውን የት እንደበላ እንኳን በጋዜጣ ይወጣ ጀመር። ባለቤቱ ይህን ሁሉ ክብር ትካፈላለች። በአገሩ የእሷን አይነት ክብር የነበራቸው ሴቶች ጥቂቶች ነበሩ። በአጭር ጊዜ ውስጥ ህይወቷ ወደዚህ በመለወጡ በጣም ትገረማለች። የባሏ እውነተኛ ወዳጅና አማካሪ፣ ሲከፋው ማጽናኝ ሆነች። ባሏ ቅር ሳይለውና ሳያፍር በየጊዜው ከእርሷ ምክር ይጠይቃል። አዋቂ በመሆኗ እጅግ ይኮራባታል። አመታት ሲያልፉ ዳያን በይበልጥ እያማረች ሄደች። ገጣሚዎች ለግጥማቸው፣ ሰዓሊዎች ለሚሰሩት ስዕል ሞዴል አደረጓት። ከነዚህ ሰዎች ቤት ገብቶ መጋበዝ እንደ ትልቅ ክብር ተቆጠረ። በተለይም ዳያንን ማነጋገር እንደ ትልቅ ጸጋ ይታሰብ ጀመር። መቤት ክርስቲያን በእውቀቷ፣ በውበቷ፣ በትህትናዋ፣ በልግስናዋ የታወቀች ሴት ሆነች። ለአይነ ስውሮች፣ ለደንቆሮች፣ ለሞት ልጆችና ለመሳሰሉት ሁሉ እንደ ሆስፒታልና ትምህርት ቤት ያሉ ነገሮች ሲቋቋሙ የመሰረት ድንጋይ የምታኖረው እርሷ ነበረች። የበጎ አድራጎት ስራ ከተባለ ዳያን ራሷን ታስቀድማለች። የአይነቱ ስራ በታሰበ ቁጥር ዳያን እንድትገኝ ጥሪ በብዛት ይመጣላታል። በዚህ ጊዜ ሳቅ እያለች እውነትም የጥንቷ ዳያን ባልፎር ማለት እኔ ነኝ እያለች ራሷን ትጠይቃለች። ታዲያ አሁን እንደዚያ ተከብራና ተፈርታ የምትኖር ሴት ከሰው ቤት ጠፍታ መሄዷን፣ እጅግ አድርጋ የምትጠለው የአንድ የሌላ ሰው ሚስትና 80ዋን ያላወረደች ሴት መሆኗን፣ እንዲሁም የሙት ልጅ እናትና የሀገሩን ሕግና ባህል የጣሰች ሴት መሆኗን ረስተ ይሆን? የለም፣ አልረሳችም። ዘመናት እየጣሏት ሲሄዱ የተሰቃየችው ስቃይ ትዝታ የምንመነ ይሄድ እንጂ ጨርሶ ከህሊኗ አልጠፋም። አሁንም ቢሆን የጥንቱ ጭንቀቷ በአዲሱ ኑሯ ተደስታ እንዳትኖር የሚያደርግበት ጊዜ ነበር። እንዲሁም ከናካቴው በውኗ ብቻ ሳይሆን በህልሟም ሄስተርና ቡርኖ ከሞት ልጇ አልጋ አጠገብ ቆመው ይታያታል። ነገር ግን ዓመታት እያለፉ ሲሄዱ የአይነቱ ትዝታም ቢሆን እጅግ ይመነምናል። ምንም እንኳን ዳያን በሰው ጭካኔ ብዙም ብትሰቃይም ለሰው ሩህሩህ ነበረች። ማንም ሰው ቢሆን በከንቱ የእርሷን እርዳታ አይጠይቅም። ለደግነትና ለሰፊ ችሮታ እንደ ምሳሌ የምትቆጠር ለሰው ውለታ መዋልና እርዳታ ማድረግ የማይሰለቻት ሴት ነበረች። ግን ደግነቷና ለሰው የምትውለው ውለታ ከቀድሞ በደሏ ጋር የተመጣጠነ ስለማይመስላት ብቻዋን ስትሆን ብዙ ጊዜ ምርር ብላ ታለቅሳለች። ይህንንም ቢሆን ከጊዜ በኋላ ብትተውም ከህሊኗ ውስጥ ግን ጨርሶ ሊጠፋ አልቻለም። ጨርሶ ሊጠፋ የሚችለው እውነቱን ማውጣት ብቻ ነበር። ለባሏ እውነቱን ነግራ ወደ ጥንት ባሏ ወደ ቡርኖ ሲቨርን ብትመለስ የህሊና ወቀሳ እንደማይኖርባት ታውቃለች። ግን እውነቱን አውጥታ ወደ ቡርኖ ከምትመለስ ሺህ ጊዜ ሞትን ትመርጣለች። ዳያን የራሷ ሁናቴና ከልቧ ውስጥ የተቀበረው ስሜት ሩህሩህ ስላደረጋት በደል ሰርቶ ለሚሸሽና እጅግ ለቸገረው ሰው ከመጠን በላይ ትራራለች። የአንድ ቀን ባሏ ሊረሳው የማይችል ትርኢት ያጋጥመዋል። ባልና ሚስት ቲያትር ቤት ሄደው አሳዛኝ የሆነ ቲያትር ያሉ። የቲያትሩ ፍሬ ነገር አንዲት ሴት ባሏን ጥላ ስትሄድ የሚያሳይ ሲሆን ይህች ሴት ከባሏ ከተለየች ከብዙ ጊዜ በኋላ ሌላ ባል አግብታ ስትኖር የመጀመሪያ ፍቅረኛዋ በድንገት ሲያገኛት በድንጋጤና በሐዘን ብዛት ትሞታለች። ይህ ቲያትር የዳያንን ስሜት ከመጠን በላይ ነካው። በደሏ በመስታወት እንደሚታይ ነገር ቁልጭ ብሎ በአደባባይ እየወጣ መሰላት። በዚህም የተነሳ በአንድ ጊዜ ደሟ ልውጥ ውጥ አለ። ባሏ
اما مش اندي سيل تايقات يلم تناني ستل ملسة جلت تياترو سكيالك فيتواني يدبك اچند منم تشالتشو تياترو عالكو مقارجو سيزقا ديان كوتش اندالج يبالو نجزا فيليب دك مونيال راسينم بهلا مونيال بكت تاود بيتو سدين قالتشو تياترو ترونو سال ديان لمن اندام مات بالو سلالا وكا قراقبو كات اقوان دتك امتا ودرسوا زور ربيل ككندو ليو الدكاج تياترو اسفر راشن ديلن سيل تيقات اريلم على اسفر رانيم تاريكو قن بتعم ياسا الزنان ينست ملس اللت هل تترات تراتم يو ناسا الزينو انتش قن بتعم اقاننشو بلو ملس اللت بتياترو است يتايجو سيته چنكتنا بدل يدين بدل تككل قلباج مونم بيوك ما كاسكازو عير يراسمت هاتشنيا شلشال وطابلن ننشراشر بمالت مفتيون نكرات تيزا ودتو بسر اقلات النشن ده تقوازو عندي سيتك درجة لأي ودك ايو سيتي يو عبزو يتسك ايج مونوها فيوتو يمسكرال بزياس يالفو سيتي يو عمنو نايهون بمالت دين بازن اي نايتات اللفتشات داقات اميونو بزيا منقرسي ملسو سيتي يو اكو دك اجبت نستا لمر عمد ست مكر درسو سيتي يو هلت كيزيها لندتر عمدج ميداك اتوات كدرجة لأي ودك اج لورد كريستن سيتيوان لبال عالم نبر دان سرق اللون بدنگة تاسكوما وده سيتيوان رو تج لورد كريستن فتنو ميستون تكتلو ايده دان يزياج چنت آرامو تيازاتن سيت فيت قنا درگا يايج كندوان انتراس اجاد من ما درگشنو سيل بالوه تكوتا ويني فيليب يچي ميسكين ما موتوانو ايلج دان سايهون اي كرم تاري عالم تنكيا تالش واكشن تيات لم تنكيا تالش من عالبت ما موتوا كونو لجوش الروات بيفلقو مقابلنا غنزة ويمي فلقات شو نستوات انشيقن بجيشات تنكيات لامن ستل تيك اجو لامن مكنياتو منيني كفينيال كدنغيو لي ملساشا سارفيات فيليب كاكسك ازاونا كتاترو دنغي لي انديت لطالات لالج اني لما نادرني متفلقيو سيل كزيا بفيت بالتل مداكوان يجوه باتال يبالا بيتيج يزي چن غسكو على سيت چن قلات مشاكم سلي لي لبت منكات يلبشم نيملو هيلن دهن كس بلا كابوانا ولقا سيتيوان انت راس جات بزي جزي بالوا بكوتا سيهون لس لس بالا اندبتا نگا قرات يكرتاشن لزي چلو تكافاي سيت يفلقشو نادر كيلات بتفلقي تاكسي اسم اتشنا ودو سبيتال لكيات جن سونت شي سيتيوان سونت سينا كامايتو دس سيلين دهن ملسال ستتشو جن انغتوان قنا درقا سماي سماي اجيج بيوك اما وناتيوا تاريكن دالو بيوك اما مقراف هيا مست يكفو كان تلوش لورد كريستان بنورو تدستو نازنو غنو سالي يقود دلو عند نگر نبر يهوم ميستكا غبا سبات تامتونو تال ونوم لجبال مولودو وراشان نبروم يهم بزو بياسمر روم بالبيتون لماسنا ناسيل بزو يمن سارو سراسل اللبن لجب نور دنورو لج لما اتشاوتنا لماستماركو غزيين ورانم نبر بمالت لدهيان نگرون ياك اللي ينگرات هل كدايان هلينا وستقن من اندن برا ما نما يوكباتم يبالوا يقال فكر يما يملس يموت لش تزتا ليلالج يماغنيت فلاغوتنا يما يتقب يلج فكر هلو كهلينا وست يميكات عطلو برتو سميتوش سلانة برو بچوان ستونا كرقرا سك سك قبلا تالك سالج باند باكولغن لج بالمولدوا تدس تالج مكنياتو مكا افرت كازننا كمتفو تاريك بستكر للجو يمتنقرو نقر سلالنا براتنو بتاج اماريم لجي بتاقين يسرراتشو بدل قطعات برسو علي سايهون بلجوتشو علي يميدرس مسلات يما جمري عبالي يهجنين يال يميل فراتشا كيكزي بزات تو قدو اللا تال باهونو كيزي يمياسك عيات بسرراتشو بدل يتنسال يدرس بات يميشلو قطعات نبر كاديسو بالو علي جالو اللدتشوم كزي يتنسانو بلا تقمت عالج عندك انا لورد كريستان كبالا بيتو ملوشان نامكو كويا كفلوستي قبال ما بيت ليليان دان فققتها بتمو اللابتاين كنابلا يجيجو بالوها كبالا بيتو لبس ملوشا كفل بمقباتو تدنك قلج فيليب كبيتا منقستيام التوني قبجات الرينان ناي يالجو جيزياقين تايم مني دي مسلا يتقريون ورقات كجوا تقبلو تملكتا ميرا اللبن ديها اللي تقري قبجات شاسيهون تزازم جمرنو فالات
لورد كريستان سرا سلمي وزابت بجزي بيتو متو يوكم يعني لت بجزي بممتاتو إما بيت كريستان تقرم عالج طولو انديت اندمت امتت ايكو عالج زاريت وات يسوس ساعت رفت لما درقو السينيالو موسي دافار يتبالي يتاوك اسالي سرا چون سلوچ اندهي لتقابزو نيال سلازي زاري بتواتو ودزي عبيت بني ديشالال بي يقمتكو أهلا لورد كريستان بت امتت سيلنيال أهلا شدان ليليان نابرشن تيجي اللب انديتا أهلا بالوا يموسي دافارن سلوچ بابودن هونو مايتي مدقفنو سمايو ترت بلو يسأي بران وقق بمالتو كبيتو استتك أمتو يمياسن يال نبرم يوفوش زماري كزافو لا يسمال يزيان لت قواتها يرسأت بمالتو بمدر لي سلام يسفن يمسل نبر دايان لبسوان لما لبسنا لما كوكوال ستتشاكل دس يالا تنزفن تامقر أبقر اللج بزياج بامرش كأنك فيليب قار وطأ مالتو منفسوانا نكاكو ونت هالمسلاتم زججتوان ستجر سراسوان بمستو التملك تج سرقل لو كبر رافق ومال صوستم تيزوتو بزياد اماكن بسرقل لا مهدو بتقامي مياسقو مجنبر كساليو يسئل استوديو درسو كالبج قبلو يتسران استنيانا بسنت ببيتان نس ابيت نبر يسئل استوديو من لا مدر بيتو نيزوال يمجامريو كفل انقرامك قبيا نبر ولتنيو كفل بتقام سفيسيون كزي كفلو استساليو يسراتشو سئلو استسقلوال سأليو سئلوچون يميسارو كسوستنيو كفلوست نبر كزيا كفلوست إطلاعيو برشوش كلموش بجمر يعلو سئلوش وزتا ببزات يتايالو بوفرام وين تأجم اقارا جاننا ببالك استبر يتكلا لونا كطلو يميقينيو عردتنيو تنش كفل يسأليو تماريوش يمي لما مربس نبر سأليو ومنيوشن بتتنانا باكبرو تيك أبلال لورد كريستان يموسي دافارن استوديو بمقو بنيوتو اندزيا تدستو اندميو كمونو ننقرال እንደ ዳያን ያለ ቆንጆ ፊት አይቶ ስለማያውቅ በውበቷ እጅግ ይደነቃል። ሳአሊው እንግዶቹን ወደ ሁለተኛውና ሳአሊው የሳላቸው ስዕሎች ወደሚገኙበት ክፍል ይዟቸው ገባ። ስራውን በማድነቅ እየተዟወሩ ስዕሉን ተመለከቱ። ያንዳንዱ ስዕል ተወዳዳሪ የሌለው ከዚህ በላይ የሰውን ፊት በማሳመር ወደ ራ ይገኝልህ። እነዚህን የመሰለ ፊት ያላቸው ስዕሎች አይቻላውቅም። መልካም ፈቃድ ቢሆን የባለቤቴ ምስል እንደነዚህ ስዕሎች ብታነሳልኝ እጅግ ደስ ይለኛል። ሲል ሎርድ ክሪስተን ሳአሊውን ጠየቀው። በሎርድ ክርስቲያን መጠየቅ ትልቅ ክብር ስለሆነ ሳአሊው ተዛዙን በደስታ ተቀበለ። በዚህ ጊዜ ሳአሊው ለብዙ ሰው ንግግር ለማድረግ እንደሚዘጋጅ ተናጋሪ ተቀበጠ። መቤት ክርስቲያን ቅር እንደማትሰኝ አመናለሁ። ምስሏ በታወቀ ሳአሊ እንዲቀረጽ ለረጅም ጊዜ የተመኘሁት ቢሆንም እርሷ ግን ከማንኛውም ሳአሊ ፊት ቁጭ ብዬ ምስሌን አላስነሳም ስላለች ዘወትር እንደጨቀጨኳት ነው። አለ ሎርድ ክርስቲያን። ሙሴ ዳፋር አሁንም ቢሆን ዳያን እንቢ ልትል ትችላለች በማለት ተስፋይ መቁረጥ ምልክት ታየበት። ሳአሊው እነዚያን የዳያንን ቆንጆ አይኖች እያየ ምስሏን ቢያነሳ እጅግ ደስ ይለው ነበር። መቤት ሊሊያን ወደ ዳያን ዞር አለች። "እነተም መስለሽ በእጅ እንድነሳት ፈልጊ?" ስትል መቤት ከዳያንን ጠየቀቻት። "አሁን አልፈልግም" ማለች መቤት ክርስቲያን። "ፊሊፕ ብዙ ጊዜ ጠይቆኝ ነበር ለምንድን ነው የጠላሽው?" ብላ መቤት ሊሊያን ጠየቀቻት። የዳያን ፊት ቀላ። "እነቱም ብነግርሽ ትስቂብኛለሽ" ያለች። አንድ ለገልጽ የማልችለው ሐሳብ ሊነይ ውስጥ በመቀረጹ መጥፎ ነገር ይደርስብኛል ብዬ በመፍራት ነው። ብስለት የተለየው የልጅ ሐሳብ እንደሆነ አውቃለሁ። ሆኖም ምንም ማድረግ አልችልም። መቤት ሊሊያን ትኩር ብላ ዳያንን ተመለከቻት። እንግዳ ነገር ነው ያለች። ወዲያው ሎርድ ክርስቲያን ወደ ሚስቱ ጠጋ ብሎ ሄለን የማትፈቅጂውን ነገር አድርጊ ብዬ ለማስገደድ እንኳን አልፈልግም ነበር። አሁን ግን ተቃውሞሽን ትተሽ የሞዳትን ሴት ፊት በእጅ ስዕል ተስሎ እንዳይ ብትፈቅጂ በጣም ደስ ይለኛል ያላት። ዳያን የጭንቀት ስሜት እየተሰማት የባሏን አይን ቀና ብላ አየችው። ከልቧ ውስጥ የተቀበረው ብርቱ ተቃውሞ ተብላለ። ሆኖም ባሏን እንቢ ለማለት አደጋች ሆነባት። ለመጪው ትውልድ ቀሪ ገንዘብ ይሆናል ብዬ ስለገመትኩ ነው ያለ ባሏ ፈገግታ በተሞላበት አይን እያያት። በህይወት ዘመኔ መጠቀስ የሚገባው ስራ ለመስራቴ የሀገሪቱ የታሪክ ማህደር ሊወሰይ ይችላል። የቤተሰቤ የታሪክ ማህደር ደግሞ ስለ አንድ ነገር ማውሳት ይኖርበታል። ምንድን ነው እሱ? ስትል ጠየቀች ዳያን። በመላ እንግሊዝ ሀገር ውስጥ በውበቷ የተደነቀች ሚስት ማግባቴን ሲል መለሰላት። እና ሆነስ ያለች መቤት ሊሊያን ከዚህ በኋላም ቢለማለት ትችያለሽ? አሁንም የጥርጣሬና የማመንታት ስሜት ከዳያን ፊት ላይ ተመለከቱ። ፍራቻሽ ምን እንደሆነ ገልጸሽ ብትነግሪኝ ደስ ይለኝ ነበር። ለኔ መቼም እንግዳ ነገር ነው የሆነብኝ። ብዙ ሴቶች ምስላቸው በእጅ ስዕል እንዲነሳላቸው በጣም መጓጓታቸው ነው የማውቀው አለ ሎርድ ክርስቲያን። ልነግርህ አልችልም ፊሊፕ፣ ልናገረውና ልገልጸው የማልችለው ነገር ነው። እንዲያውም ምን እንደሆነ በትክክል ራሴም አላውቀውም። ብቻ ጉዳት የሚያስከትልብኝ እየመሰለኝ ከዚህ ነገር እንድርቅ አንድ ነገር ስለሚገፋፋኝ ነው ያለችው።
ይህ መቼም መስከዚህም የሚረባ ሀሳብ አይመስለኝም አለች መቤቴ ፍግግ ያለች። መቤቴ ይህን እንዳለች ሙሴ ዳቫር ሀሳብ ለመስጠት ፈልጎ ወደፊት ቀረብ ይላል። ጠልቀ በመግባቱ ይቅርታ እየጠየቀ ሁሉም አፍላፍ ገጥመው ይወያዩ ጀመር። ዳያን ብቻ በጨዋታው አትሳተፍም። ከዚያም ስለ ስነ ጥበብ በአጠቃላይ ብዙ ነገር ተነጋገሩ። ዳያን ሀሳቧ አስጨንቋት ከነርሱ ተለይታ ከሌሎች ክፍሎች ተዘዋወረች። ከመጋረጃውን በስተጀርባ ጥሩ ጥሩ ስዕሎች እንዳሉ ገመተች። መጋረጃውን ገልጣ የሚጠብቃትን አሳዛኝ ታሪክ ሳታጤን ወደ ውስጥ ገባች። ወደ ግድግዳው ተመለከተች። የተፈጥሮን ውበት የሚያሳይና በመሃሉ የሴት ምስል የተቀረጸበት ስዕል አየች። ዳያን በስዕሉ ስለተመሰጠች ከዚያ ክፍል ውስጥ ሰው መኖሩን አልተገነዘበችም። አንድ ወጣት የሰራውን ስዕል ይመለከት ኖሮ ፊቷን ዞር ብታደርግ ወጣቱን አየችው። ልጁ ስዕሉን ማየቱን አቋርጦ ዳያንን አተኩሮ ተመለከታት። በድንገት የሁለቱ አይን ተገናኘ። ዳያን ምን እንደሆነ ለማወቅ አልቻለችም። ሰውነቷ በፍርሃት ተርበተበተ። የልቧ ትርታ ከፍ አለ። ፊቷ ቀላ። ምን አስደነግጣት? የምታየው ሰው በውበት ማርኳታል? የአስተሳሰብ ችሎቷን አቃወሰባት። ለምን ያህል ጊዜ እንዳፈጠጠችበት አታውቅም። ይህን ሰው የትን ያየሁት እያለች ራሷን ጠየቀች። በህልሜ ነው ወይስ በሆኔ? ህልም ነው ወይስ ቅዠት? የዚህን አይነት ፍጡር በስዕል ላይ ያየሁት ወይስ የማየው ነገር ሁሉ ህልም ነው በማለት አሰላሰለች። ስላንጠራራት ከእንቅልፏ የነቃች መሰላት። ምን እንደሆነ ለማወቅ ያልቻለችውን ሐሳብ አውልቃ ለመጣል ሞከረች። ሆኖም አይኗን ከልጁ አይን ለማንሳት ተሳናት። ልጁም ግራ ገባው። እንደዚያ ስታፈጥበት ምን አስበው ይሆን? ዳያን በተኩላተፈ አንደበት አናገረችው። በስዕሉ ተመስጬ ከክፍሉ ውስጥ ሰው መኖሩን አልተገነዘብኩም ነበር። ይቅርታ ጠይቃለሁ አለች ድምጿን ዝቅ አድርጋ። ልጁ ቀና ብሎ አያት። እንደገና አይን ለአይን ተጋጩ። ነገሩ ራሷን ግራ አጋባት እንጂ ልጁ ላይ እንደሆነ ምንም አዲስ ነገር አልታየበትም። ራሷን በኃይል ተቆጣጥራ ወደ ልጁ ጠጋለች። ዳያን በድጋሚ ቅርታ ከጠየቀች በኋላ ከልጁ ጋር ጨዋታ ጀመረች። የማናት ባለጌ ብለህ ሳታዘበኝ አልቀረም። ከዚህ በፊት በእርግጥ ያየሁ ስለመሰለኝ ነው ያለችው። እንደገና አይን ለአይን ተጋጩ። ዳያን የምታየው ወጣት ልጅነቱን ጨርሶ ከትልቅ ሰው ደረጃ የገባ ሲሆን መልኩ እጅግ ያማረ ነው። ግርማ ሞገሱ ማንንም ይማርካል። የምታውቀው መልክ ለመሆኑ አልተጠራጠረችም። አይኖቹና ከንፈሮቹ የእርሷን ይመስላሉ። የት እንዳየው ከማሰላሰል በስተቀር ሌላ ሐሳብ ከህሊና ውስጥ ሊገባ አልቻለም ስትለው ጎንበስ ብሎ እጅ ነሳት። እኔ ግን ትዝ አይለኝም ሲል መለሰላት። ከዚህ በፊት ባየት ኖሮ በፍጹም አረሳውትም ነበር። በዚህ ጊዜ ከመቅዝበት ፊቷ ለምን እንደተለዋወጠና ፍርሃት እንዳላት ግራ ገባው። ዳያን ከበስተጀርባ የነበረውን ወንበር አጥብቃ ያዘች። አለበለዚያ ልትወድቆና ያ ድምፅ የማ ድምፅ ነው? ያነበበቻቸው እንግዳ የሆኑ ታሪኮች እውነተኛ ናቸው ማለት ነው? ከዚያ በፊት ከአንድ ካልታወቀ ዓለም ውስጥ ኖራለች? የልጁ ድምፅ ከደም ስሮ ውስጥ ነው የገባው። እንግዳ የሆነ ግን የሚጣፍጥ ትዝታ ነው የቀሰቀሰባት። ትዝታው ለዘላለም እንደማይጠፋና በእንቅልፍ ጊዜ በህልም እንደሚሰማ ሙዚቃ ነበር። ያየኸውን ሰው ሁሉ የማስታወት ችሎታ አለህ ስትል ጠየቀችው። ይመስለኛል ሲል ከመልስላት በኋላ ስለ እርሶ ያለኝ ትዝታ ግን እጅግ በጣም የመነመነ ስለሆነ ምናልባት እርሶን የመሰለ ሰው ስላየሁ ይሆናል የሚል ግምት ነው ያለኝ ያላት። የልጁ ድምፅ ሳትወድ በግድ ወደ ልጁ እንድትጠጋ ሳባት። ባሏ መጋረጃውን ገልጦ በመገረም እንደሚያያት አላስተዋለችም። ባሏ በትንሹ ገልጦ የያዘውን መጋረጃ ለቀቀው። ዳያን ወደ ልጁ ጠጋ ብላ የሚሰራውን ስዕል አተኩራ ተመለከተች። ጥሩ ስዕል ስለነበር በአድናቆት አየችው። እንዲህ ግሩም ድንቅ ሰዓሊ ነህና ያለች። አሁን ነኝ ልበል ወይስ አንድ ቀን እንደመሆን አልጠራጠርም ብል ይሻላል ሲል ሳይታወቀው የልቡን ፍላጎት ተናገረ። የለም አሁንም ነህ ካለች በኋላ እነዚህ ስዕሎች አንተ የሰራቸው ናቸው ስትል ጠየቀችው። አሁን ሁሉም የኔው ናቸው ሲል መለሰላት። በዚህ ከቀጠልክ ሙሴ ዳቫርን ሳታስንቅ አትቀርም። ይህ ሁሉ በሕይወት ዘመኔ ብቻ ያፈራሁት አይደለም። ከልጅነት የጀምሮ ህልሜና ሐሳቤ ስለ ስዕል ነበር። የዓለምን ውበት በትክክል ያየሁ አይመስለኝም። ያለንበት ዓለም በጥሩ ስዕል የተሞላ ውብ ዓለም እንደሆነ ጥርጥር የለውም። እንግዲያውማ ሰዓሊ ሆነ ነዋ የተወለድከው አለችው። የሚሠራውን ስዕል አተኩራ ለማየት ስታጎነብስ ትከሻውን ነካች። ልዩ ስሜት ስለሰጣት ምትሃታዊ ኃይል መሰላት። የፍርሃት ስሜት ስላደረባት ሰውነቷ ተንቀጠቀጠ።
من مهوني نو ست لاسبج لجو سلمي سارو سيلي جواتا قطلو كالجو غار لماورات الجيق سلفل لغج يجيزيو مالف هل تاوكاتم انكوان يجيزي مالف يالم انترس هالج كامرو اوست يالو يزيا ينقد عالجا سبج جانبر يزيا قونجو لجي نغراس جنقات كاگر قدولا يتسك الو ساعت دمس سلاسما لجوك انا بلو تملكتا يكر تابي عدر قل لي مهيد عالبين يالا رقا بلو ملكان فقادو هونو يجس رايم مملكت دس سكالو تزيتو عجوالو نيگن يمسا ساعت يسل درس مهيد عالبين قوهو نات لقو قنبس بمال سلام تاسدات يالجو يمسا ساعت بمدرسو دين الجگاز زنج اعلم بمولو يششات مسلات بمقواقوات عين عينو نايج ودمساني متيدو يالج داغم ينان دمن غنين تسفا درقالو እንደ ኮሚክ ወይም የተለየ ሰው አድርገህ ተቁጣረኝ ከልቤ ውስጥ ለዘላለም ሊጠፋ የማይችልውን ሰው ትዝታ ስለቀሰቀስክብኝ ነው እንዴት ያለሽ ቆንጆ ግርማ ሞገሷ የሚያስፈራ ሴት ናት እንዴት ስታይኛለች በማለት ልጁ ተገረመ ልጁ ሊወጣ ሲል እጅ በመንሳት ተሰናበታት ብድግ ብላ ከፊቱ ቆመች እመቤት ክርስቲያን ይባላለሁ ያንተስ ማን ይባላል ብላ ጠየቀችው እመቤት ክርስቲያን መሆኗን ሲሰማ ደንግጦ ስሙን እንደጠየቀችው አላስተዋለም ያክብሮትና የመደነቅ ስሜት ከፊቱ ላይ ታየ እመቤት ክርስቲያን ሲል ስሙን ደግሞ ተናገረ ከማንም ይበልጥ ለወርድ ክርስቲያንን ለማይ ተጓጓ ነበር ሲል ስለባሏ ስለ ሎርድ ክርስቲያን የነበረውን ስሜት ገለጸላት ማሁን አይቻለም እንጂ ከፈለክ በሌላ ጊዜ ተተዋወቀዋለህ አንድ ቀን ወደ ኦክሲዴል ብትመጣ እርግጠኛ ነኝ ሎርድ ክርስቲያን በደስታ ይቀበላል ግራ በተጋባ እንደበት ካመሰግናት በኋላ ልጅ ወጥቶ ሄደ ዳን ከክፍሉ ውስጥ ብቻዋን ቀረች ስዕሉን ያደነቀች እንደገና ተመለከተችው እንደውነቱ ከሆነ ስዕሉ ላይ ታፈጥ እንጂ አንዱ መስመር እንኳን በደንብ አይታያትም ነበር አሊኗን ያስጨነቀው የልጁ መልክና ድምጽ ነበር ሎርድ ክርስቲያን መቤት ሊሊያና ሙሴ ዳቨር ከክፍሉ ውስጥ ገብተው ከፊቷ መቆማቸውን ስታይ እጅግ ደነገጠች ከክፍሉ ውስጥ መግባታቸውን አላስተዋለችም ነበር ሙሴ ዳቫር እጅነስቶ ወደ ዳን ተጋለ ዳን መናገር ስለቃታት ለማስመሰል ከግርግዳው ላይ የተሰቀሉትን ስዕሎች እየዞረች ታያለች ሆኖም ሰዎች የሚያወሩትን ወሬ ለመስማት ጆሮዋን ጣል ስለአደረገች እንድም ቀላል አመለጣትም ሎርድ ክርስቲያን እንዲያዩልኝ የምፈልገው ስዕል አለ ሲል ሙሴ ዳቫር ይናገራል ስዕሉ የተሰራው ወደፊት ለቅሳል ይሆናል ብዬ ከመተማመንበት ተማሪ ነው ልጁ በተፈጠረው በጣም ብልህ ነው ወደፊት ባለም ላይ የሚደነቅ ሳሊ እንደሚሆን አልጠራጠረም ሎርድ ክርስቲያን ስዕሉን አተኩሮ ተመለከተ መቤት ሊሊያንንም ስዕሉን እንድታይጠራት በጣም ቆንጆ ስዕል ነው ያለችም መቤት ሊሊያን ሙሴ ዳቫር ከተማሪዎች አንዱ ነው የሰራው ስትል ጠየቀችው ተማሪ ብቻ አይደለም የማደጎ ልጅም ነው አባቱ በህይወት አለ ግን አይወደው እንዴት አባት ልጅን ይጣላል እንግዳ ነገር ነው ያለችም መቤት ሊሊያን ሄይ የውነት ሁሉ ጊዜ መንገዳ ናት አለ ሳሊው ከዚህ ልጅ ጋር መገናኘቴና በውስጥ የተቀብረው የነበረውን ዕውቀት ፈልቅቄ ማውጣቴ ደግሞ ይበልጥ እንግዳ ነው ሲል መለሰላት የልጁን ታሪክ ፍትነግረን ስትል እመቤቴ አይጠየቀች ሳሊው ሽታውን አጎንብሶ እጅ በመንሳት አሳየ ከአምስት ዓመት በፊት ሲል ጀመረ ለስራ ጉዳይ ሰውት ቤት ከተባለ ስፍራ ሄድኩ ወደዚያ ሄድኩት ከዚያ ስፍራ የሚታየው ማራኪ የሆነውን የተፈጥሮ ውበት ለመሳል ነበር በመገረም ምን ሊሊዮን በማለት ቀና ብሎ አዩት ዳያን በመንገድ አገድም ጻስማች ሳሊው ታሪኩን ቀጠለ ከዚያ ቦታ ስልክ እየሰራሁ ለረጅም ጊዜ ቆየሁ አንድ ቀን በጀመርኩት ስራ ተውጨ ሳለ አንድ ልጅ ከየት እንደመጣ ሳላውቅ ከጠገቤ ቆሟል በመጀመሪያ ጠገቤ መቆሙን አልተገነዘብኩም ነበር የባላገር ልጆች በብዛት እየመጡ በመሰራው ስዕል ማፍጠጣቸው አዲስ ነገር አልነበረም ግን የዚህ ልጅ ዝምታና ጫዋነት ማርኮኝ ከጥቂት ጊዜ በኋላ ቀና ብያየሁት የነቹ በልቅሶ ብዛት አብጧል እንጂ ቆንጆ ልጅ ነው ቆንጆና ብቻ አይደለም ብልህም ነው እኔ ሳይው ስም አፍጦ ተመለከተኝ ጌታዬ አለ ታላቅ ሳሊም ሆነ አለቦ የሳሉት ስዕል የጻይ መጥለቅ በግልጽ ያሳያል ከዚያ ማዶ ከመጠልቀው ጻይ በምንም አይለይም እንደርሶ ለምሳል የምችል ቢሆን ህይወቴን እንኳን አሳልፌ ሰጥ ነበር አለ ህይወቴን አልኩት ሳሊ ለመሆን ብለ ህይወቴን አሳልፈ መስጠት አግባብ ይመስላል ስጠየቅኩት አሁን ከህሊናዬ ውስጥ የሚንከራተተውን የተፈጥሮ ውበት በስዕል መልክ በወረቀት ላይ ለማስፈር ብችል ህይወቴን አሳልፌ ሰጥ ነበር በዚህ ደግሞ ቀራል ተሰኝም ነበር ያለኝ እንደዚህ ይያልከ የምትናገረው ስዕልን በጣም ስለምትወድ ነው ወይስ በኖሮ ስለማትደሰት ነው ብዬ ጠየቅኩት ሁለቱንም ነው ሲል በግልጽ መለሰልኝ
ስለ መሳልን ከሁሉም ነገር አብልጬ ወዳለሁ። ግዚም በላይ በኖሮ እጅግ ስለመበሳጨ በተሎ ሞት ደስ ይለኛል ነው ያለኝ። አይ መስኪን ያለችም ቤት ሊሊያን ዳያን ገነ ስለሎቹን ይያየች ሰተንቀሳቀስና ቃል ሰተተነፍስ ከአንድ ቦታ ቆማ ታሪኩን ታዳምጣለች። ምዕራፍ 26 አሳዛኝ ታሪክ። ቡርቼን ጣል አደረኩና ከልጁ ጋር ጨዋታዬን ቀጠልኩ። የልጁ አምሮ ውብ ሆነና በበሰለ አስተሳሰብ የተሞላ መሆኑን አወቅኩ። በሆቴል ለመጀመሪያ ጊዜ ሳሊ ገጣሚና ብልክ ሆነ ሰው ጋር በመገናኘቴ በጣም ደስ አለኝ። ስለ ኑሮው ጠየቅኩት፣ ግን በምን ምክንያት የልጁ ኑሮ እንደዚህ አሳዛኝና አስከፊ እንደሆነ ላውቅ አልቻልኩም። አሁን እንኳን በቅጡ አልገባኝም። ሆኖም ልጁ ከኔ ጋር ሲጫወት አርቲስት ሲባል ሁሉም ጥሩ ሰው እየመሰለው ሊሆን ይችላል። የልቡን ግልጥ አድርጎ ነበር የነገረኝ። ምናልባት ታሪኩን የነገረኝ በኔ ላይ ምንስ ላደረበት ሳይሆን አይቀርም። ታሪኩን ስሰማ እንደገዛ ልጅ ያዘንኩለት። የልጁ ታሪክ አጭር ቢሆንም እጅግ አሳዛኝ ነው። ስሙ ሎረንስ ሲቨርን እንደነበረ ነግሮኛል። ላርችዴል ውስጥ ለሚገኝ ቡርኖ ሲቨርን ለተባለ ገበሬ አንድ ልጅ መሆኑን ገልጾልኛል። ሰአሊው ስለ ልጁ ታሪክ መናገር እንደጀመረ ከክፍሉ ውስጥ አንድ እንግዳ የሆነ ድምጽ ተሰማ። የሆነ ነገር በኃይል ተንፍሶ ከዚያም ድምጹ ጠፋ። ሶስቱ ሰዎች በልጁ ታሪክ እጅግ ስለተመሰጡ ቀና ብሎ ከመመልከት ሌላ ዞር አላሉ። ምናልባት ድምጹ በሐሳብ የተፈጠረ ወይም በመስኮት የገባ ነፋስ ይሆናል ሲሉ ገመቱ። ቤቱ እንደገና ጸጥ አለ። ዳያን ከስዕሎቹ ላይ እንዳፈጠጠች ናት። ሰአሊው የልጁን ታሪክ መተረክ ቀጠለ። ልጁ ስለ አባቱ እርሻ ሁኔታ እንደገለጸልኝ ከሆነ እርሻው የሚያስጠላ መሆን አለበት። ይህ ልጅ ከዚያ ስፍራ መኖር የሚያስከፋ መሆኑንም ነግሮኛል። አባቱ ፈገግታ የራቀውና ጨጓጉት የመሰለ ሰው ሲሆን ከጧት እስከ ማታ ከስራ ቦታ የማይጠፋ ሰው ነው። ልጁ አንዲት የተረገመች አክስት አለችው። ተሳስቶ የሳቀ እንደሆነ መግቢያ ቀዳዳ ታሳጣዋለች። ስለዚህ ማንም ሰው ቢሆን ልጁ ምን አይነት ኑሮ ይኖር እንደነበረ ለመገመት አያዳግተውም። ግን ልጄ አልኩት፣ ውበትህ፣ ብልህነትህ፣ እርጋታህ፣ የግጥምና የስዕል ችሎታ ከአንድ ሰው መጎረስ አለበት። እናት የት ናት አልኩት። በዚህ ጊዜ ፊቱ ተለዋወጠ፣ አይኖም ደም ለበሰ። እናቴን አላውቅም፣ በእውቀት ኖሮ ምንኛ ደስ ባለኝ። እርሷን የማገኝ ቢሆን በባዶ እግሬ ዓለምን ዞር ነበር ሲል ከንፈሩ እየተንቀጠቀጠ መለሰልኝ። እንግዲያውስ እናትህ አልሞተችም አልኩት። የለም ቆንጆና ደግ እናቴ አልሞተችም። ቆንጆ እንደሆነች ደግሞ አውቃለሁ። ሰውን የምታጠምደው በውበቷ ነው እያሉ አባቴና ክስቴ ብዙ ጊዜ ያነሷታል። ታዲያ የት ነው የሄደችው ስል ጠየቅኩት። ጌታዬ እኔ አላውቅም፣ ሌላው ቀርቶ አይኗን እንኳን አላየሁም። ልጅ ሆኜ የሞተች ይመስለኝ ነበር። ከጊዜ በኋላ ግን አለመሞቷን አረጋግጫለሁ። አንድ ቀን ስለ እናቴ ስጠይቅ አኒክሊግ የተባለች ገረዳችን ብዙ ነገር ነገረችኝ። እናቴ ቆንጆ ወጣት ሴት እንደነበረች ነግራኛለች። ፊቷ የመላእክ ፊት እንደሚመስል ገልጻልኛለች። ከዚህም በላይ እንዴት አድርገው ገና በሕፃንነቷ ወደ አባቴ ቤት እንዳመጧትና እንዳስቃያት አብራርታ ነግራኛለች። እኔን በጣም ትወድ ነበር። በእኔ የተነሳ አባቴና ክስቴም ብዙ አስቃይቷታል። እኔ ታመሜ ተጨንቃ ሳለ አይኔን እንኳን እንዳታይ ከቤት አስወጣት። በዚህ ጊዜ እጅግ ስለባባችና የሞትኩም ስለመሰላት ከቤት ጠፍታ ሄደች። ከረዥም ጊዜ በኋላ የጋብቻ ቀለበቷን ለአባቴ መለሰችለት። ያኒ ክሌግ እንደነገረችኝ ከሆነ አባቴ በዚህ የተነሳ ረግሟታል። ከመሞቱ በፊት እንደሚበቀላት ደግሞ ቃል ገብቷል። ቀንና ሌሊት የሚያስበው ስለ እርሷ ነው እያለ ልጁ ታሪኩን ሲነግረኝ፣ እኔም እንዴት ያለ አሳዛኝ ታሪክ ነው! በዚህ ምክንያት እጅግ መከፋት አለብህ አልኩት። የኔ ኑሮ ከመከፋት በላይ ነው ሲል መለሰልኝ። ኑሮዬ ስቃይ ነው። ከእንግዲህ ወዲህ ልጅ ስላይደለህ ስለ እናትህ ጸልይ እያለች አክስቴ ዘወትር ትወተውተኛለች። በየቀኑ ጠዋትና ማታ ስለ እናቴ እያነሱ ስለሰራቸው በደልና ስለ ውበቷ ይወያያሉ። ከእነሱ መራቋ ምንም ክፋት ያለበት ነገር አለመሆኑንም እያወቁ እርሷን ሲረግሙን ያልጠጋቸውም። ወደፊትም ቢሆን አልቀርባቸውም። አንድ ቀን እናቴ በደለኛ አይደለችም ስላልኩ ያለ ራት ጦሜን አሳድሮኛል። እንኳን አሁን ምንጊዜም ቢሆን በደለኛ ናት የሚለውን ሐሳብ አልቀበለውም። እርሶስ በእኔ ቦታ ቢሆኑ እናቴ በደለኛ ናት ይሉ ነበረ ሲል ጠየቀኝ። የለም በደለኛ ናት ለማለት አልደፍርም ስል መለስኩለት። እኔም ብሆን እናቴን ይበልጥ አምናለሁ። ልጇ ጎንብሶ ከሳመኝ በኋላ ያሰንብትልኝ በማለት አመሰግነኝ። እናቴን ስለምመስል ቤት ውስጥ አይወዱኝም። አይኔና ጸጉሬ እንዲሁም ድምፄ እናቴን ይመስላል ይላሉ። ከዚህም ይበልጥ ከግብርና ስራ ይልቅ የሳሊነት ስራ ስለማፈቅር የምትከተለው ሁሉ ወደ ጥፋት ጎዳና የሚያመራ ነው እያለች አክስቴ ዘወትር ትነቅፈኛለች። የአባቴም ገበሬ እንደሆን ይፈልጋል። እኔ ደግሞ ሳሊ መሆኑን መርጫለሁ። በዚህ ምርጫዬም ትክክለኛነት ምንም አልጠራጠርም አለኝ። እንግዲያውስ ሳሊ ትሆናለህ አልኩት። የልጁ የዋህነት ቁንጅናና ስቃይ ልቤን ስለነከው
ከዚህ አስፈሪና አስቃቂ ቤተሰብ ነጥዬ ልወስደውና እሱ የመረጠውን ስራ ልሰጠው ወሰንኩ። ሰዎች እኔን ጥሩ ሳሊ ነው ብለው ያምናሉ ካልኩት በኋላ ከኔ ጋር ለመሄድ ይፈቅድ እንደሆነ ጠየቅኩት። ወደፊት ከኔ ጋር ለመኖር እንደሚችልና የስልሰራም እንደማስተምረው እንዲሁም እንደ ልጅ እንደማየው ገለጽኩለት። ልጁ ይህን ሲሰማ እጅግ ስለተደሰደ ጋግሞ ሳመኝ። ጌታዬ፣ እርሶ ለእኔ ሲሉ ከሰማይ የወረዱ መልአክ መሆን አለብዎት። ከእርሶ ጋር የመሄድ ዕድል ካገኘሁ በደስታ አቀበለዋለሁ። አባቴ ስለማይወደኝና ስለማይፈልገኝ የእርሶ ልጅ ሆናለሁ አለኝ። አይ ምስኪን ያለች እመቤት ሊሊያን በድጋሚ። ዳያን ግን ይህ ሁሉ ሲወራ ቃል አልተነፈሰችም። በዚያን ዕለት አለ ሙሴ ዳባረ ታሪኩን ሲቀጥል፣ ወደ ላርችዴል ሄድኩ። የልጁ ቤተሰብ መኖሪያ እጅግ የሚያስፈራ በጣም ጭር ያለና ስቃይ የበዛበት ሆኖ ነው ያገኘሁት። ወደዚያ ቦታ ተወስዳ ስለነበረችው ስለ ልጁ ቆንጆ እናት በጣም አዘንኩ። የልጁ አባት ቦርኖ ሲቨርን የተባለውን ገበሬ አነጋገርኩት። የእርሱን ፊት የመሰለ ሌላ ጭካኝና ስቃይ የበዛበት ፊት ያለው ወንድ በዓለም ላይ ይኖራል ብዬ አላምንም። ተስፋ የመቁረጥ ምልክት ከፊቱ ላይ በግልጽ ይነበባል። እህቱ ኤስተር ከእርሱ የባሰች ጣረሞት የመሰለች እርኩስ አሮጊት ናት። ለምን ወደ ቤታቸው እንደሄድኩ ባጭር ቃል ገለጥኩላቸው። ልጁ እንዳለው ሳሊ እንዲሆን ከተፈጠረ ሰው መንገድ ላይ መጋረጥ ማንም እንደማይችል ነገርኳቸው። ልጁን እንደ ልጅ አድርጌ እንደምጠብቀውና የስዕል ስነ ጥበብ እንደማስተምረው አስረዷቸው። ገበሬው በመጀመሪያ እኔን አተኩሮ ከተመለከተ በኋላ ልጁን አፍጦ አየው። ሎረንስ፣ እኛን ጥለህ ከዚህ ሰው ጋር መሄድ ትመርጣለህ ሲል ጠየቀው። ልጁ ሳያወላውል እሄዳለሁ ሲል መለሰለት። ረባክ ውሰደው የሚል ነበር አባቱ የሰጠው መልስ። እናቱም እንደርሱ እርጉም ነበረች። እሷ እኛን ስለጠላች ጥላን ሄደች። ልጇም አንድ ቀን እንደ እናቱ ጠፍቶ ስለሚሄድ ብትወስደው ይሻላል አለኝ። በምንም አይነት መንገድ ጠፍቼ አልሄድም አለ ልጁ። አንተ ካልፈቀድክልኝ በጭራሽ አልሄድም። ግን አንተ እኔን አትወደኝም። አለመውደድ ብቻ ሳይሆን አትፈልገኝም። እኔም ከዚህ ተደስቼ አይደለም የምኖረው። እናቴን አስታውሳለሁ አለው። ልትሄድ ትችላለህ አለው ገበሬው በሻካራ ድምፅ። ትልቅ ሰውና የታወቁ ሳሊ ሰውን መጥቼ ጠይቃቸዋለሁ ሲል የደስታ መልክ እየታየበት መለሰለት። ከዚያም ልጁ አላስችል ብሎ ታለቀሰ። ትልቅ ሰው ሆኜ ስታይኝ እንኳንም ሰደድኩት እንደምትል አልጠራጠርም አለው። እንዴት ከእርሷ ማህፀን የወጣ ልጅ እኔን ይረዳል ሲል ገበሬው መለሰለት። በዚህ ጊዜ ጣረሞት የመሰለችው እህቱ ተነስታ ትከሻውን ያዘች። ግድ የለም ወንድም አለም፣ እርሰው ዓለም ሁሉ ጥሎህ ቢሄድ እኔ ካንተ አልለይም። ልጁ ከእናቱ ምንም አይሻልም። ምላሱ ሾህ፣ ሐሳቡ ርኩስ፣ ከመሆኑም በላይ የክፋት መደብር ነው። እርሱ እንደሆነ ከእኛ ደም የወጣ አይደለም። እባክህ ልለምንህና ከዚህ እንዲሄድ ፍቀድለት ትለዋለች። ሴትዮዋ ይህን ስትናገር የልጁ ፊት ምን እንደመሰለ ልገልጹ አልችልም። ይህን ጊዜ ልጁ ወደ እኔ ዞር ብሎ እኔ ከዚህ ብሄድ ማንም ቅር አይሰኝም፣ ጌታዬ እንሂድ ሲል ጠየቀኝ። የአባት ካልተቃወመ እንሄዳለን ስል መለስኩለት። በዚህ ጊዜ ገበሬው እንደገና ያንን አስፈሪ አይኑን ወደ እኔ አዙሮ ሲያፈጥብኝ ትንሽ ደነገጥኩ። ምን አይነት የስቃይ ኑሮ እንደሚኖር ከፊቱ ላይ ማንበብ ቻልኩ። እኔ አልቃወምም፣ የሰውን ልብ የምማርክበት ኃይል የለኝም። በዚህ ዓለም ላይ ከእህቴ በስተቀር የሚወደኝ ሰው የለም። ልጁም ስለማይወደኝ ከእኔ ብሄድ ቅር አልሰኝም አለ። ግድ የለም ቦርኖ አለች እህቱ፣ ማንም ቢከዳህ እኔ አልከዳህም ስትል መለሰችለት። አምናለሁ አለ የሐዘን ስሜት እየተናነቀው። ግን አሁን ጥያቄው የልጄ ጉዳይ ነው። እኔ ገበሬ ነኝ፣ ኮስታራ ጨካኝና ቀዝቃዛ ሰው ነው እያሉ ያሙኛል። ሆኖም እኔ ሀብታምና ኩሩ ሰው እንደሆንኩ በራሴ እተማመናለሁ። ልጄ ከእኔ ርቆ ሲሄድ የሰው ሸክም እንዲሆን አልፈልግም። ለትምህርቱ የሚሆን በቂ ገንዘብ መስጠት አያቅተኝም ብሎ ሲናገር አንተን ደስ እንዳለ አልኩት። ነገር ሁሉ በደንብ ተዘጋጄ፣ ልጁ ከፍቅር በስተቀር የፈለገው ነገር አልነበረም። አባቱ ግን በቂ ገንዘብ ሊሰጠው በመፈለጉ እጅግ ገረመኝ። እንግዲህ የሆነ ታሪክ ነው አለ ሎርድ ክሪስተን። ታሪኩ ስላስደሰታችሁ ደስ ነው ያለኝ አለ ሰአሊው። ያን ዕለት ልጁን ይዤ አልሄድኩም። ትንሽ እንዲታገስ መከርኩት። ገበሬው ግን እጅግ አሳዘነኝ። ሆኖም አንዲት የተዋበች ወጣት ሴት እንዴት ከእርሱ ጋር ለመኖር እንደቻለች ማመዛዘን አቃተኝ። እኔስ ለገበሬው ነው በበለጠ የማዝነው ያለች እመቤት ሊሊያን። ይህ ወጣት በስዕል ስራ ጥሩ ውጤት እንደሚያገኝ እርግጠኛ ነበርኩ። ከቤቱ ተያይዘን ስንወጣ ሁለታችንም ተሳሳቅ። ከአንገቱ ላይ ድንገት ታስሮ ባህር ውስጥ ቢጣል እንኳን አክስቱ አትረካም ነበር። እርሷ ከዚህ የበለጠ አደጋ ትመስለኝ ነበር። እርሷ መቼም ሰአሊው የጀመረውን አረፍተ ነገር ሳይጨርስ አንድ አስደንጋጭ የሆነ ድምፅ አቋረጠው። ከቤት ውስጥ የሚያቀስጥ ድምፅ ተሰማ። ዞር ቢሉ ዳያን ህሊኗን አንስታ ከወለሉ ላይ በፊቷ ተደፍታለች። ቤቱ ተተራመሰ። ሎርድ ክሪስተን እየጮኸ ከመቀመጫው ብድግ አለ። ሙሴ ዳቫር የፍረት ስሜት ተሰማው። እመቤት ሄይ ወደ ዳያን ሮጠች። ደጋግፈው ከወለሉ ላይ አነሷት። ሎርድ ክሪስተን የዳያንን እንሶስላ የመሰለ ፊት ሲያይ ሊሊያን ነፍሷ ወጥቷል መሰለኝ ሲል ጮኸ። እመቤት ሊሊያን ግን ዝም እንዲል በጥቅሻ ገሰጸችው። አዙሯትና ህሊናዋን አንስታ አንቺ ሌላ ነገር የለባትም እመነኝ፣ ለክፉ የሚሰጥ አይደለም ያለች
ለምን ያዞራታል ሲል ጠየቀ። ስለዎችን እየተመለከተሽ ብዙ ቆማለች። ክፍሉ ደግሞ ይሞቃል። ከዚህም በላይ ከስሉ የሚወጣው ያዲስ ቀለም ሽታ ሊኗን ሊያስት ይችላል። ሙሉ በሙሉ ጥፋቱ የኔ ነው ያለ ዛሊው። መቤት ሊሊያን ፈገግ አለች። የዳያንም ፊት በውሃ በራሰ ጨርቅ አቀዘቀዘች። መስኮቶችና በሮች እንዲከፈቱ ማዘዘች። ከዚያም የተጨነቀውን ሎርድ ክሪስተንን ቀና ብላ ተመለከተች። እርግጠኛ ነኝ ያለች። ምንም አልሆነችም አትጠራጠር። ምን ያልፈርተ እንደነበር ስሰማ ሄለን ተሰቀባለች። የጧቱ ጻይ ብርቱ ስለሆነና ሰሎን ያያየች ብዙ ስለቆመች ያዘራት። ያረካልብስንም ፈረቻለሁ ያለ አርቲስቱ የጸጸት ስሜት እየተሰማው። ረጅም ታሪክ በማውራት ሳላደክማቸው አልቀረውም። እምቤትከይ ራሷን ነቀነቀች። ካንዲም ሁለቴ ዞር ይያልኩ አይቻት ነበር። በሰሉ ከፈኛ ተመስጣ ስለነበር እርሱም ብቻ ነበራ ተኩራ የምትታየው። መቤት ክርስቲያን ስነጥበብ በጣም ስለምታፈቅር ምንም ነገር ቢሆን ዝንባሌዋን ከዚያ ላይ ያሽሽባት አይችልም። አየ ፊሊፕ ተመልከት፣ ምንም የሚያስፈራ ነገር የለም። ዳያን አይኗን ገለጠች። ከክፍል ውስጥ የነበሩትን ሰዎች በድንጋጤ አንድ ባንድ አይቻቸው። ፊሊፕ አሞኝ ነበር እንዴ በማለት ባሏን ቀስ ብላ ጠይቀችው። አሁን የኔ ፍቅር በጣም አስደንግጠሽን ነበር። ሊናሽን ስተሽ ከወለሉ ላይ ወደቅሽ አስተውሳለሁ አለች ዳያን ኃይለኛ የሰውነት መጓጓል ስሜት እየተሰማት። መቤት ሊላይን ሄይ ሳቅ ያለች። እነዚህ ሁለት ሰዎች ከዚህ በፊት ሴት ሊኗን ስታስተውድቅ ያዩ አይመስለኝም። ብታያቸው ሁለቱም በጣም ፈርተው ነበር። የሚያስፈራ ነገር እንደሌለ ነግራቸው እንኳን ሊያምኑኛል ቻሉ። ሙቀት ከበዛበት ክፍል ውስጥ ብዙ በመቆም ሰውነትሽን ሳታደክሚው አልቀረሽም። እውነትሽን ነው ሊላ አለች ዳያን አሁንም የድካም ስሜት እየተሰማት። ፊሊፕ ወደ ቤት ብንሄድ? እንሄዳለን አለ ሎርድ ክሪስተን። የረፍታችን ቀን ግን እንዴት በሚያሳዝን ሁኔታ አለቀ። ዳያን እንግዳ የሆነ ገጽታ እየታየባት፣ የለም አሳዛኝ ፍጻሜ አይደለም ውብ የሆነ ቀን ነበር ያለች። ከዚያም ለመሄድ ተነሳች። ለጥቂት ጊዜ ዝም አለች። ምናልባት ዝም ያለችው በእለቱ የሰማችው ነገር በህልሜ ነው ወይስ በእውኔ እያለች ስታሰላስል ይሆናል። ሙሴ ዳቫር በዚህ ጊዜ ቢኖ መሳይ ነገር ቀዳላት። ዳያን ቀስ ብላ ጠጣችው። ወደ ሙሴ ዳቫር ዞር ብላ ስለተደረገልን መስተንግዶ እናመሰግናለን። በመጨረሻ ግን እኔ ትንሽ ስላስቸግርኳችሁ ይቅርታ ጠይቃለሁ እክሳለሁ ያለች። ምስሉ እንዲቀረጽ እርሶ በሚመቸው ጊዜ እመጣለሁ። እርሶ ከቤቱ እንዳስተናገዱኝ አንድ ቀን እኔም እንደማስተናግዶ ተስፋ አድርጋለሁ በማለት ምስጋናዋን ካቀረበች በኋላ ለመሰናበት ወደ ሙሴ ዳቫር እጇን ዘረጋች። ሰዓሊው በትህትናዋ ይደነቃል። ሎርድ ክሪስተን ደግሞ በባለቤቱ እንዲህ ሙቅ ያለ አነጋገር እጅግ ይገረማል። ዳያን ወደ ባሏ ዞራ፣ ፊሊፕ ከቤት መሄድ አለብን፣ ሊሊያን እንዳለችው ደክሞኛል። ወደ ቤት ጉዞ እንደጀመሩ ዳያን ዝም እንድትል ባሏ ይነግራታል። ሁለቱ ሰዎች የሚወያዩትን እንደ ህልም ታዳምጣለች። ሊሊያን እና እኔ እናወራለን ያለ፣ አንቺ እኛን ጨዋታ መስማት ነው። ቆይቶ ሎርድ ክሪስተን ወደ ዳያን ዞር በማለት ሙሴ ዳቫር ያጫወተንን አሳዛኝ ታሪክ አዳምጠሻል? ያዳምጥሻል መሰለኝም ሲል ከተናገረ በኋላ ምንም ነገር እንዳልሰማች ስለገመተ የታሪኩን አስተዋጽኦ በድጋሚ ነገራት። የልጁ እናት ምን አይነት ሴት እንደነበረች ለማወቅ በኃይል ፈልግ ነበር ያለች እመቤት ሊሊያን። ሀብታም ገበሬ ማግባት ጥሩ መስሏት ካገባችው በኋላ ኑሮ አልጠም ሲላት ተነስታ የሄደች ቆንጆ የባላገር ልጅ ትሆናለች አለ ሎርድ ክሪስተን። ምን አይነት ፈተናና ችግር እንደደረሰባት ለማወቅ አይቻልም አለች ዳያን። እመቤቴ ጣልቃ ገባች። ኑሮ ማለት ይህ ነው። በአንድ ቀን ጧት ስንቱን ሰማ ነው፣ ስንቱን አየ ነው። ስለ ቆንጆዋና ለጋዋ እናት ተፈጥሮ እውቀት፣ ስለ ቸረው ወጣት፣ ስለ ደግ ሰዓሊ፣ ስለ ጨካኝ አባት ታሪክ ሰማን። የልብ ወለድ ታሪክ የማንብ እንጂ እውነተኛ ታሪክ የማዳመጥ አልመሰለኝም። ልጁም እንደ እናቱ ጠፍቶ እንደማይሄድ ተስፋ አደርጋለሁ። ከሙሴ ዳቫር ቤት ጠፍቶ ሄደ ብለው ቢነግሩኝ ለሰዓሊው ስል አዝናለሁ አለ ሎርድ ክሪስተን። ዳያን ባይል ተነፍሰች። ምስጢሩን አላወቁ እንጂ ባሏና መቤት የሚያወሩት ስለ እርሷ ነበር። ቢያውቁማ ወይ ፈጣሪ ቢያውቁ! የዳያን አንጀት በሐዘንና በጭንቀት ብዛት ተኮማትሮ ከማለቁ በፊት ከቤታቸው ደረሱ። ሄለን በጣም የደከመች ትመስያለሽ አለ ሎርድ ክሪስተን ከሰረገላ ስትወርድ እየደገፋት። ሊሊያን ምን ማድረግ ይሻላል? እንደዚህ ተጎሳቁላ ሳያት ሰውነት ይረበሻል። ግድ የለም ለኔ ተውልኝ ያለች መቤት ሊሊያን። በመሳሳት ደህና ሆና እንደምታገኛት አትጠራጠር። መቤት ሊሊያን ፊቷን በፈገግታ ሱባ ወደ ዳያን ጠጋለች።
ባለቤትሽ በጭንቀት ብዛት አካሉን ሊጨርስ ነው? እርች እየሳቀች። ሄለን፣ ማሁን ምን እንደሚያስፈልግሽ የማውቅ ይመስለኛል። ሰውነትሽ ከመጠን በላይ አድክመሻል። ቀዝቀዝ ካለ ክፍል ውስጥ ገብተሽ ለጥቂት ሰዓት ማረፍ ይኖርብሻል። ዳንና መቤት ሊሊያን ተያይዘው ወደ አንድ ክፍል ገቡ። ዳን ጋደም አለች። መቤት ሊሊያን ማህረቧን በውሃ እየነከረች ግንባሯን አራስችላት። መጋረጃዎቹን ዘጋግታ ትራስ ደራረበችላት። ከዚያም በኢስቲራፊ በማለት ግንባሯን ሳመች። ድምጿን ዝቅ አድርጋ ሄለን፣ የገጠምሽ ችግር አለ እንዴ? እንደሌለ ተስፋ አድርጋለሁ ያለች። ምን ነው ጠየቅሽኝ ሊሊያን? በማለት ጥያቄዋን በጥያቄ መለሰችላት። ምክንያቱም ከዚህ ጋድም ካልሽ ጀምሮ ልብሽ የፈነዳ እስኪመስል ድረስ በኃይል ተተነፍሻለሽ። በኃይል ተነፈስኩ እንዴ? ቀስ እያልኩ ተነፍሳለሁ ያለች። እመቤት ሊሊያን ባገኘችው መልስ አረካችም። የሚያሳስብ ነገር ልብሽ ውስጥ ከገባና ይህም የሚያስጨንቅሽ ከሆነ እኔ እህትሽና ጓደኛሽ መሆኑን አትርሺ። አረሳም ያለች ዳያን። እመቤት ሊሊያን እውነቱን ብትሰማ ምን ይሰማት ይሆን ስትል አሰላሰለች። እመቤት ሊሊያን በሩን መለስ አድርጋ ስትወጣ ዳያን የፈለገችውን አገኘች። የነበረችበትን ክፍል ቆለፈች። ብቻዋን ለመሆን በጣም ቸኩላለች። ቆማ ያነጋገረችው የገዛ ልጇ መሆኑን ስላወቀች የትዝታው ሰቀቀን አላስቆምና አላስቀምጥ አላት። ለመተኛትም አልቻለችም። ሞቷል ያለችውን ልጇን በሕይወት አገኘችው። ተንበርክካ ለመጸለይና ለፈጣሪ ምስጋና ለማቅረብ ሞከረች። ሆኖም መንፈሷ ሊሰበሰብ ስላልቻለ ተነስታ ተንቆራጠት ጀመር። የልጇን ስም 10 ጊዜ ጠራች። የደም እንባ እስኪወጣት ድረስ ያለቀሰችለት ልጇ በሕይወት መኖሩ ግራ አጋባት። ልጇ በእናቱ ፍቅር መቃጠሉንና እንደ እርሷ በኤስተር መሰቃየቱን ሰማች። እንደገና ሐሳቧን ለመሰብሰብ ሞከረች። አልሞተም። ምርር ብዬ ያለቀስኩለት ልጅ አልሞተም። በሕይወት አለ። ከዚያ ከተረገመ ቤት እያለቀስኩ የወጣሁት በሕይወት እያለ ነበራ። ለካስ ሬሳህን አልነበረማ ለማየት የከለከሉኝ። እስከዚህ እኔ እንዳሰብኩት ጨካኝ አይደሉማ እያለች ተንቆራጠጠች። በተሳሳተ ሐሳብ የተነሳ ከቤቷ መኮብለሏ ምን አይነት ፍርጃ ቢሆን ይሆን? የሰራችውን በደል በህሊኗ ውስጥ ማሰላሰል ማብዛቷም እንደ እብድ ሳያደርጋት አልቀረም። ማበዴ ነው ስትል አሰበች። አምላኬ ሆይ አንተ እርዳኝ፣ እኔ እንደሆነ ማበዴ ነው፣ ወይኔ ያበድኩ ያለች። ሞተ ብላ ያለቀሰችለት ልጅ በሕይወት አለ። በዓይኗ አይተዋለች። አካሉን ዳብሰዋለች። አፍጣ ተመልክተዋለች። ከማንም ይበልጥ እናቱን እንደሚወድ በጆሮዋ ሰምታለች። የእናቱ ፍቅር አንገብግቦታል። እርዳታና ለኝታ በሚፈልግበት ጊዜ ግን እናቱ ካጠገቡ አልነበረችም። ወይኔ ልጄ፣ በእኔ ምክንያት ስንት ዓመት ነው የተሰቃየው እያለች ተለቅስ ጀመር። የልጁን ፀጉር እየደባበሰች ፊቱን ምሳም አመራት። እናቱ መሆኗን አውቆ ካጠገቧ ቁጭ ብሎ እማማ እንዲላትና ተቃቅፈው ፍቅራቸው እንዲወጣላቸው ተመኘች። የልጇ ሐሳብ ህሊኗን በይበልጥ እንድትረሳ አደረጋት። በዚያ ሰዓት እንኳን ቦሮኖ የተናገረውንና ክፉ ሥራውን ልታስታውስ ይቅርና የምትወደው ሎርድ ክሪስተንን ቢሆን የት እንዳለ ረሳች። የአእምሯን በሙሉ ያስጨነቀው ልጇ ነበር። ለልጇ የነበራት ፍቅር ተቀሰቀሰባት። በዚያ የተነሳ የሁሉም ነገር መላቀጡ ጠፋባት። ሆኖም ራሷን በኃይል ተቆጣጥራ ልጁን እንደገና ለማግኘት የምትችልበትን ዘዴ ተሰላስል ጀመር።